ተማሪዎች እንዴት ናችሁ? አሁን የተጠየቅነው ጥያቄ ምንድን ነው መሰላችሁ የሚለን፣ ይሄ የቁጥር መስመር ተሰጥቶናል እና ከስር በአረንጓዴ የተጻፉትን ቁጥሮች እዚህ የቁጥር መስመር ላይ እንድንከታቸው ነው የተጠየቅነው። ያው እንግዲህ በቅደም ተከተል እንድናስቀምጥ ነው የተጠየቅነው ማለት ነው። የመጀመሪያውን ጥያቄ እንመልከት። 7 ሶስተኛ ወይም ደግሞ 7/3 የሚለውን ቁጥር ነው የምናየው ማለት ነው። እንግዲህ ለብቻው ራሱ ብንጽፈው እንደዚህ አድርገን ልንጽፈው እንችላለን። እና ምንድን ነው የምንገነዘበው? ሰባት ላዕሉ ወይም ኑሜሬተሩ ከሶስት ከዲኖሚኔተሩ ወይም ከታህቱ ይበልጣል። ሰባት ከሶስት ስለሚበልጥ ይሄ ኢምፕሮፐር ፍራክሽን ወይም ህገ ወጥ ክፍልፋይ ነው ማለት ነው። ስለዚህ ይሄ ምንድን ነው? ከአንድ ሙሉ በላይ ነው ማለት ነው። ከሙሉ በላይ ነው ማለት ነው። ይህንን እኮ እንደዚህ አድርገን ልንጽፍ እንችላለን አይደለ? ሶስት ሲካፈል ለሶስት ብንል ኖሮ አንድ ሙሉ ነበር አይደለም የሚሆነው። ከዚህ ሌላም እንግዲህ ሌላም አንድ ሙሉ አለ። ከዛ የሚቀረን አንድ ሶስተኛ አለ። ይሄ ማለት ያው ሶስት ሲደመር ሶስት ስድስት፣ ስድስት ሲደመር አንድ ሰባት አይደለ? እና ሶስት አትቀየርም፣ ላዕሏ አትቀየርም። ይህ እንግዲህ ሶስት ሲካፈል ለሶስት ማለት አንድ እንደማለት ነው። ሲደመር ሶስት ሲካፈል ለሶስት አንድ እንደማለት ነው። ከዛ ሲደመር አንድ ሶስተኛ፣ ይሄ ማለት ሁለት እና አንድ ሶስተኛ እንደማለት ነው። ይሄ በሚክስድ ነምበር ወይም ደግሞ በድብልቅ ቁጥር ሲጻፍ ነው ማለት ነው። ሁለት ሙሉዎች አሉን፣ ከዛ አንድ የተረፈች ቺ አንድ ሶስተኛ ትገኛለች ማለት ነው። ስለዚህ ይሄንን የቁጥር መስመራችን ላይ ለማስቀመጥ እንሞክር። እንግዲህ እቺ ቁጥር ከሁለት ትበልጣለች አይደለ? ሶስት ድረስ ግን አትደርስም። ስለዚህ ከሁለትና ከሶስት መሀል እንዳለች ነው የምናስበው። እና ከሁለትና ከሶስት መሀል ያለው ቦታ ለሶስት እኩል ቦታ ይቅርታ፣ ለሶስት እኩል ቦታዎች ነው አይደለ የተከፈለው። ስለዚህ ከሁለት ተነስተን ምን ያህል እንሄዳለን? አንድ ሶስተኛ እንሄዳለን። ስለዚህ እዚች ጋር ነው የምትገኘው ማለት ነው። ማ ሁለትና አንድ ሶስተኛ የምትባለዋ ሚክስድ ነምበር። እቺ ሚክስድ ነምበር ደግሞ ምንድን ነው የምትወክለው? ይሄኛውን ሰባት ሶስተኛ የሚለውን ኢምፕሮፐር ፍራክሽን ወይም ህገወጥ ክፍልፋይ። ስለዚህ ሰባት ሶስተኛ እዚች ጋር ትገኛለች ማለት ነው። ተማሪዎች የሚቀጥለው ደግሞ የትኛው ነው? ኔጌቲቭ አምስት ሲካፈል ለሁለት ወይም ኔጌቲቭ 5/2? እስቲ ለብቻው እንየው። ይሄ ማለት ኔጌቲቭ 5/2 ይሄኛው እንግዲህ ህገወጥ ክፍልፋይ ወይም ኢምፕሮፐር ፍራክሽን ነው። አሁን ይሄንን ውስጡ ሙሉ ነገሮች አሉ ማለት ነው። አሁን እንግዲህ ይሄ ማለት እኮ አንድ ሙሉ እንግዲህ ሁለት ሲካፈል ለሁለት ማለት ሙሉ ነው። አንድ አንድ እንደማለት ነው። ሲደመር እንደገና ሌላ ሙሉ ከዛ አንድ ሁለተኛ ይሄ ማለት እንደዚህ አይደለ? ለዛም ነው ሁለት ሲደመር ሁለት አራት፣ አራት ሲደመር አንድ አምስት። ያው ኔጌቲቭ ስለሆነ ኔጌቲቭ አምስት እና ሲካፈል ለሁለት እንደማለት ነው ማለት ነው። ስለዚህ ይሄ እንደዚህ ማለት አይደለ? ይሄ ማለት እኮ አንድ ሲደመር አንድ ሲደመር ግማሽ እንደማለት ነው አይደለ? ይሄንን ራሱኑ በሚክስድ ነምበር ወይም ድብልቅ ቁጥር ስንጽፈው ኔጌቲቭ ሁለት እና ሁለት ከግማሽ ወይም ደግሞ ኔጌቲቭ ቱ ኤንድ ሀፍ ይሆናል ማለት ነው። በድብልቅ ቁጥር አንድ ሁለት ሁለትን ስለሰጠን በጣም ጥሩ። እና አሁን ይሄንን ሁለት ተኩልን ማለት ነው፣ ኔጌቲቭ ሁለት ተኩልን የቁጥር መስመራችን ላይ እንዴት ነው የምናስቀምጠው? እንግዲህ ኔጌቲቭ ሁለት እዚህ ጋር ነው ያለው፣ ኔጌቲቭ ሶስት እዚህ ጋር ነው ያለው። ስለዚህ ኔጌቲቭ ሁለት ተኩል ስንል ከኔጌቲቭ ሁለት እና ከኔጌቲቭ ሶስት መሀል ያለው ቦታ ላይ እንደሚገኝ ማሰብ ይኖርብናል ማለት ነው። እናም ተኩል ስላለን ልክ ከሁለቱ መሀል በቃ ልክ መሀላቸው ላይ ነው የሚገኘው ማለት ነው። እንግዲህ እዚህ ጋር እኩል ቦታ በእኩል ቦታዎች እንደተከፋፈሉ በአይምሯቸው ሳሉ እና ከኔጌቲቭ ሶስት እና ከኔጌቲቭ ሁለት መሀል እንግዲህ እዚህ አካባቢ ነው እንበል፣ እዚህ ጋር ላድርጋት እዚች ጋር አካባቢ ላድርጋት መሀል ናት ብላችሁ አስቡ። እና እቺ ቁጥር ማንን ነው የምትወክለው? እቺ ኔጌቲቭ ሁለት ተኩል
እቺኛዋን ነው አይደል የምትወክለው? ኔጌቲቭ 5 ሲካፈል ለ2 ወይም ኔጌቲቭ 5 ኦቨር 2 የምትለዋን ነው የምትወክለው። ስለዚህ እዚህ ጋር ኔጌቲቭ 5 ኦቨር 2 ወይም ኔጌቲቭ 5 ሲካፈል ለ2 እዚች ጋር ቆጭ ትላለች። ተማሪዎች እስካሁን እንግዲህ ይሄንን ሰርተናል አይደል? አሁን የትኛዋ ናት? እቺኛዋ 0 0 የቁጥር መስመራችን ላይ የቱ ጋር ትገኛለች? እሱማ ቀላል ነው። ዜሮ ራሷ የት እንደምትገኝ ራሳቸውን ነግረውናል። ስለዚህ ዜሮ እዚች ጋር ነው የምትገኘው፣ ያው ዜሮ ተብለ የተጻፈችባት ላይ። ስለዚህ እዚህ ጋር ዜሮ ልበል። በጣም ጥሩ። ስለዚህ ይሄንንም ጨረስን። አሁን ደግሞ ኔጌቲቭ ሁለት ኔጌቲቭ ሁለት የቱ ጋር ናት ነው የሚለን። ኔጌቲቭ ሁለት ልክ እንደ ዜሮ ተሰጥታናለች፣ እዚች ጋር ናት። ስለዚህ ኔጌቲቭ ሁለትንም እዚች ጋር መሆኗን እዚህ ጋር በአረንጓዴ ላመለክት እችላለሁ ማለት ነው። ስለዚህ ቺንም ጨረስን ተማሪዎች። ከዛ ደግሞ ኔጌቲቭ 12 ሲካፈል ለ4 ወይም ኔጌቲቭ 12 ኦቨር 4 የሚለው ቁጥር ነው የተሰጠን። እሷን ለብቻዋ ብናያት እዚህ ጋር ኔጌቲቭ 12 ለ4 አሁንም ኢምፕሮፐር ፍራክሽን ነው። ኢምፕሮፐር ፍራክሽን ወይም ህገ ወጥ ክፍልፋይ ነው፣ ምክንያቱም ይሄኛው ከዚህኛው ስለሚበልጥ ማለት ነው። እና 12 እንግዲህ በ4 መካፈል ይችላል አይደለ? ስለዚህ ኔጌቲቭን ሳንረሳ 12 ሲካፈል ለ4 ስንት ነው? 3 አይደለ? ስለዚህ ኔጌቲቭን ሳንረሳ እቺኛዋ ኔጌቲቭ 3 እንደማለት ናት ማለት ነው። ስለዚህ ኔጌቲቭ 3 የቁጥር መስመራችን ጋር የቱ ጋር ነው የሚገኘው? ተሰጥቶናል እዚህ ጋር ኔጌቲቭ 3 ተብሎ። ስለዚህ እዚች ጋር ኔጌቲቭ 12 አራተኛን ልናስቀምጥ እንችላለን ማለት ነው። ተማሪዎች ግልጽ ካልሆነ ይሄ ኮ ኢምፕሮፐር ፍራክሽን ነው ብለን አልነበረ? እንደዚህ ማለት ይቻላል አይደለ? 12 ይሄ ኔጌቲቭ 12 አራተኛ ማለት እኮ ውስጡ ብዙ ሙሉዎች አሉ አይደለ? አራት አራተኛ አራት አራተኛ ሲደመር አራት አራተኛ እንደማለት ነው አይደለ? ይሄ ማለት ያው አንድ ቁጥር በራሱ ሲካፈል አንድ ማለት እንደሆነ እናውቃለን። ስለዚህ ይሄን ማለት ምን ማለት ነው? ኦ ኔጌቲቭን ረሳኋት። እዚች ጋር ኔጌቲቭ መኖር አለባት። ሁሌም ኔጌቲቭን መርሳት የለብንም። ይሄን ማለት ምን ማለት ነው? አንድ ሲደመር አንድ ሲደመር አንድ እንደማለት ነው። ስለዚህ ይሄ ኔጌቲቭ 3 እንደማለት ነው ማለት ነው። በዚህ ሁኔታ ነው የተገኘው ከበፊቱ ስሌታችን ጋራ እንዲመሳሰል ከተፈለገ። ስለዚህ ይሄንንም አስልተን ጨርሰናል። አሁን ወደ መጨረሻው እንሄድ። እቺኑ ቁጥር ለብቻዋ ለማስላት እዚህ ጋር ልጻፋት። ኔጌቲቭ 3.25 አይደል? ይሄንን እኮ እንደዚህ እንደማለት አይደለ? ይሄ እኮ ማለት ኔጌቲቭ 3 እና 25 መቶኛ እንደማለት ነው አይደለ? እንግዲህ ከነጥብ በኋላ ያሉት እዚህ ጋር ሁለት ቦታ ስላለ ከነጥቡ በኋላ እዚህ ጋር 2 0 እናስቀምጣለን ማለት ነው። ስለዚህ ይሄንን ነው የሚገልጽልን ኔጌቲቭ 3 እና 25 ከመቶ። ይሄ ደግሞ መቃለል ይችላል። 25 በመቶ ማለት እኮ ሩብ ወይም 1/4 እንደማለት ነው። ስለዚህ ኔጌቲቭ 3 እና 1/4 አይደለ? አሁን ይሄንን ቁጥር በቁጥር መስመራችን ላይ ስናስቀምጠው ከ3 በግራ በኩል ነው ወይስ በቀኝ በኩል ነው የሚሆነው? በግራ በኩል ነው አይደለም የሚሆነው? ምክንያቱም ኔጌቲቭ 3 እና 1/4 ከኔጌቲቭ 3 ያንሳል አይደለ? ኔጌቲቭ ቁጥሮች መጠናቸው በጨመረ ቁጥር ዋጋቸው እየቀነሰ ነው የሚሄደው። ስለዚህ ወደዚህ ነው የሚሄደው ማለት ነው። ስለዚህ ከ3 ትንሽ አለፍ ብሎ ያነሰ ወደ ኔጌቲቭ 4 እየተጓዘ ነገር ግን ከኔጌቲቭ 4 ይልቅ ኔጌቲቭ 3ን እንደሚቀርበው ስለምናውቅ እዚች ጋር ይገኛል ማለት ነው። ስለዚህ ኔጌቲቭ 3.25 እዚች ጋር ትገኛለች ማለት ነው። እንዳይምታታ እዚህ ጋር ልጻፋት። ኔጌቲቭ 3.25 እዚህ ጋር፣ ችኛዋ ደግሞ እዚህ ጋር። ስለዚህ ችንም ጨረስን። እና ተማሪዎች ምንድን ነው እነዚህን ቁጥሮች በቅደም ተከተላቸው የማስቀመጥ እድል ነው ያገኘ ነው ማለት ነው። ባየነው መሰረት ከሁሉም ትንሽ የሆነው ኔጌቲቭ 3.25 ነው። ከሁሉም ትልቅ የሆነው ደግሞ 7/3 ነው።
ስለዚህ ኔጌቲቭ 3.25 ትንሿ 7/3ኛ ደግሞ ትልቁ ሆኖ ነው የተቀመጠው ማለት ነው።